እጅግ ጥሩ የሚባል ጊዜ አሳልፈዋል የአዲስ አበባ ከተማ ህዝብ እሳቸው በመጡበት ወቅት ከኤርፖርት ጀምሮ እስከ ቤተ መንግስት ሌላም አካባቢዎች ጭምር በከፍተኛ ደስታና ፍቅር ተቀብሏቸዋል ለዚህም የአዲስ አበባን ህዝብ ከልብ ማመስገን እፈልጋለሁ የአዲስ አበባ ህዝብ ብቻ ሳይሆን በአካባቢ የሚኖሩ ህዝቦች ቡራዩ ከዱከም ከለገጣፎ ከስሉልታ በፈረስ የታጀበ ደማቅ አቀባበል ለኤርትራ ፕሬዚዳንት ና ልኡካን ቡድናቸው ስላደረጉ ላቅ ያለ ምስጋናዬን ማቅረብ እፈልጋለሁ እንዲሁም በሀዋሳ በነበረን ቆይታ የሀዋሳ ከተማ ህዝቦች እጅግ የሚያምረው የቄጠራ ባህላቸውን ተጠቅመው ለኛም ለእንግዶቹም ማራኪና አስደሳች የሆነ አቀባበል የ ሀዋሳ ከተማ ህዝብ ብቻ ሳይሆን ስንገባ እና ስንወጣ የጥቁር ውሃ ህዝብ የ ሻሸመኔ ህዝብ በየ መንገዱ ቆሞ ላሳየን ፍቅር ላሳየን አክብሮት እና እንግዳ ተቀባይነት ከፍ ያለ ምስጋናዬን ላቀርብ እፈልጋለሁ ስንመለስም በትናንትና ሁለት ማዳራሽ አዳራሽ የነበረን ቆይታ እንደ ን የጥላቻን የቂምን የክፉ ሀሳብን ግንብ ያፈረስንበት በሁለቱ ህዝቦች መካከል ሊገነባ የሚገባውን ድልድይ ዳግም ሊናድ እንዳይችል ሆኖ ጠንካራ ሆኖ እንዲገነባ ያደረግንበት አስደናቂ ምሽት ነበር ለዚህም የተሳተፋችሁ ወገኖች በሙሉ ከፍ ያለ መስጋና ላቅርብላችሁ ፈልጋለሁ በተለይም ፕሮግራሙን ለማዘጋጀት ደፋ ቀን ስት የነበራችሁ ጸጥታ አካላት የውጭ ጉዳይ ሰራተኞች የጠቅላይ ሚኒስትር ቢሮ ሰራተኞች እንዲሁም ሌላ ተባባሪ አካላት በሙሉ እና ታዋቂ አርቲስቶች ላደረጋችሁት እጅግ የሚደንቅ ሀገራዊ ፍቅርና ክብር ላቅ ያለ መስጋና ላቀርብ እፈልጋለሁ በተለይም ሀሰን አሊ ብራ ና ጋሽ ማህሙድ አህመድ እያመማቸው ለህዝባቸው ያላቸውን ክብር ለማሳየት ያደረጉትን አስደናቂ ሀገር ወዳድ ዜጋ መሆናቸውን የማይናወጥ ጊዜም የሚዘልቅ ብቃት መሆኑን ስላሳዩ በህዝብ ስም ላመሰግናቸው እወዳለሁ ዛሬ ም ኤምባሲው ላለፉት ሀያ አመታት ሌላ አገልግሎት ሲውል የነበረውን የውጭ ጉዳይ ሚኒስቴር በጥቂት ቀናት ውስጥ ተዘጋጅቶ ለኤርትራ መንግስት በግልጽ እንዲረከብ ና ኤምባሲው ስራ ጀምር ማድረጉ የሁለቱን አገር ግንኙነት ወደ ላቀ ደረጃ የሚያሸጋግር ትልቅ ተግባር ስለሆነ በዚሁ አጋጣሚ በዚህ ስራ የተሳተፋችሁ የተለያዩ ባድርሻ አካላት ለማመስገን እፈልጋለሁ በድምሩ እንግዶቻችንን ተቀብለን እስክንሸኝበት ጊዜ ድረስ የኢትዮጵያ ህዝብ ላሳየው ፍቅር ላሳየው አጋርነት ወንድምነት ለኛም ጉልበት ለ ለኤርትራ ህዝብ ያለውን ፍቅርና አክብሮት ስላሳየ ከፍ ያለ መስጋናዬን እያቀረብኩ ይህ ጉዳይ በቲቪ የተላለፉ አዲስ አበባና ሀዋሳ ወይም ሻሸመኔ አካባቢ ብቻ ሳይሆን ሌሎች ያላየናቸው ያልደረስንባቸው የኢትዮጵያ ከተሞች መሰል የደስታ ጊዜ ነበራቸው መረጃ አለኝ ስለሆነው ነገር ሁሉ የኢትዮጵያን ህዝብ ከልብ አመሰግናለሁ ክቡር ፕሬዚዳንት ኢሳያስ ጥሪያችን ጥሪያችንን ተቀብለው ከፍ ያለ ልኡክ ይዘው ወደ ሁለተኛ ሀገራቸው ኢትዮጵያ መጥተው ለነበራቸው ቆይታ ላሳዩም ፍቅር ላቅ ያለ ን ማቅረብ እፈልጋለሁ ከኤርትራ ልኡክ ጋር በሁሉም መስክ ተባብረን በጋራ ለመስራት በማህበራዊ ዘርፍ በኢኮኖሚያዊ ዘርፍ በፖለቲካዊ ዘርፍ እንዲሁም በጸጥታ ዘርፍ ተባብረን አብረን በመስራት የሁለቱን ህዝቦች ህይወት ማሻሻል እንደሚጠበቅብን ተስማምተናል ይህ አስደሳች ዜና ስለሆነ የኤርትራ ህዝብና የኢትዮጵያ ህዝብ እንኳን ደስ አላችሁ ማለት ፈልጋለሁ ዳግም ላረጋግጥላችሁ የምፈልገው በሁለቱ ሀገራት መካከል በተፈጠረው እርቅ አብዛኛው በኢትዮጵያ ውስጥ ያሉ ጥያቄዎች ምላሽ ለማግኘት ብሩህ ተስፋ ከፊታችን እንዳለ ለመልማት ለመለወጥ ለመስራት ለመትጋት ከወሰንን ሰፋፊ እድሎች ከቅርብም እየ እየመጡ መሆኑን ድጋሚ ማረጋገጥ እፈልጋለሁ ይህንን ሰላም ተከትሎም በርካታ ሀገራት የልማት እንቅስቃሴዎቻችንን ለማገዝ ለመደገፍ ከጎናችን ለመቆም እያሳዩ ያሉት ተነሳሽነት እጅግ ተስፋ የሚሰጡ ነው አግኝቸዋለሁ በዚሁ አጋጣሚ ሳይነገረን እንዳይባል የውጭ ምንዛሪ በርከት ያለ ወይም በጥቂቱ በእጃችሁ የያዛችሁ ሰዎች ካላችሁ በጥቂት ቀናት ውስጥ ወደ አካባቢያችሁ የሚገኙ ባንኮች እየሄዳችሁ መመንዘር እና ኪሳራ ራሳችሁ መታደግ እይኖርባችኋል በርከት ያለ የውጭ ምንዛሪ እያስገባን ስለሆነ ይሄ ጉዳይ ሳይነገረን ችግር ውስጥ ገባን የሚል ነገር እንዳይመጣ ከዛሬ ጀምሮ በፈጠነ ሁኔታ ያላችሁን የውጭ ምንዛሪ ወደ ባንክ በመውሰድ መመንዘር እንድትችሉ እንዲሁም ሁሉም የኢትዮጵያ የግልና የመንግስት ባንኮች የውጭ ምንዛሪም ይሁን የሀገር ውስጥ ገንዘብ ከፍ ያለ ቁጥር እንቢሆን አመጥተው ወደ ባንክ ማስገባት የሚፈልጉ ሰዎች ካሉ ከአለምንም ማንገራገር አገልግሎት እንዲሰጣቸው እንዲደረግ ከጥቂት ሳምንት በኋላ የተከማቹ ገንዘቦች ላይ የሚደረጉ ኦፕሬሽኖች ስላሉ ያ ከመፈጸሙ በፊት ወደ ህጋዊ እና ሰላማዊ መንገድ ሰዎች ያላቸውን ገንዘብ ወደ ባንክ እያስገቡ የዶላራቸውንም በህጋዊ መንገድ እየመነዘሩ የተረጋጋ ኢኮኖሚ ለመፍጠር የምናደርገውን ጥረት በማገዝ የበኩላቸው ሚና እንዲጫወቱ ተባባሪ አካላት በሙሉም ስራችሁ እንድሰሩ በዚሁ አጋጣሚ ጥሪ ማስተላለፍ ፈልጋለሁ በሌላ በኩል ዛሬም በቀደመው ባረጀው እና በማያስፈልገው ፋሽን ህዝቦች ግጭት ውስጥ እየገቡ የሰው ህይወት እየጠፋ ይገኛል በተለይ በኢትዮጵያና ሶማሌ ክልል በሚያሳዝን ሁኔታ የሰዎች ህይወት እየረገፈ ይገኛል እንግዲህ የዚህ የሰዎች ህይወት መርገፍ በቀጥታ ተሳታፊ የሆኑ ሰዎችን ብቻ የሚመለከት ሳይሆን ራቅ ብለው ክብሪት የሚያቀብሉ ነዳጅ የሚያቀብሉ እንጨት የሚያቀብሉ በሰዎች መጋጨትና በሚፈጠረው ቀውስ ውስጥ ማደግ ያለ ይመስላቸው ግለሰቦችና ቡድኖችም ከዚህ ድርጊታቸው እንዲቆጠቡ ማሳሰብ ፈልጋለሁ ምክንያቱም እኛ ዝቅ ብለን ህዝባችንን ከፍ ማድረግ እንጂ ህዝባችን ጫንቃ ተጭነን ለመንገስ የምናደረጋቸው ማንኛውም ትናንሽ ሙከራዎች ሄዶ ሄዶ በታሪክ ፊት አስወቃሽ መሆናቸው አይቀርም አክቲቪስቶች አርቲስቶች የተለያዩ የሙያ ሰዎች ቆስቋሽ እና የሚያጋጩ ጉዳዮች ከማድረግ ይልቅ የሚያስማሙ የሚያስታርቁ የሚያቀራርቡ ስራዎች ላይ ሚናችሁ እንድትወጡ አደራማ ትፈልጋለሁ ፈልጋለሁ ሶማሌ ና በኦሮሚያ ብቻ ሳይሆን በሌሎችም ህዝቦች መካከል በደቡብ በመካከል በሰሜን ህዝቦችን ከህዝቦች የሚያጋጩ ማንኛውም አይነት እንቅስቃሴ አሁን ለምናስበው ፍልስፍና ጠቃሚ አይደለም ትርፍም የለውም ሰው ይሞታል ሁሌም ሟች ዳህ ነው ሁሌም ፌስቡክ ላይ ወይም አዲስ አበባ ተቀምጥ የምናገር ሰዎች ሳንሆን በየሰፈሩ ያለ ድሀ እኛን አምኖ እኛን ሰምቶ ህይወቱን ባልተገባ ሁኔታ የሚገብር ስለሆነ ይሄ ድርጊት ሰፋ ሰዎች እንዳይሞቱ ንብረት እንዳይወድም የሰዎች አካል እንዳይቆስል ብቃት ያለው ጥበብ ያለው እውቀት ያለው ጉልበት ያለው ሰው ሁሉ ተባብሮ ሰላም ለማምጣት እንጂ ለጥፋት ባይንቀሳቀስ ጥሩ ነው አሁን በተደጋጋሚ እንደሚታየው የኦሮሞ የአማራ የሱማሌ የደቡብ ሌሎችም ህዝቦች ተደምረው ተለቅ ያለ ሀገር ተለቅ ያለ ቀጠና መፍጠር እንጂ ወደ አነሰ ሁኔታ እየገባ ህዝብን ከህዝብ ቡድንን ከቡድን የሚያጋጭ ሀሳብ ጊዜ አልፎበታል ያለፈበት ፋሽን ተከትላችሁ የምትሄዱ ግለሰቦች ቆም ብላችሁ ማየት እንድትችሉ ሰው ወደ ሰላም ወደ ፍቅር ወደ አንድነት እንድታመጡ ለአንድነት የሚከፈል ማንኛውም ዋጋ ለመክፈል ውስጣችሁን ስሜታችሁን ብታሸንፉ የሚሻልና የሚበጅ ይሆናል ምክንያቱም ቀስቅሶ ሰውን ከሰው ቡድንን ከቡድን ማጣላት አዲስ ነገር አይደለም የኖርንበት የምናቀው ነው የኖርንበት የምናቀውን ነገር ከምት ደግሞ አዲስ ያልተለማመድ ነው ነገር ግን የሚበጀንን የሚያቀራርብ ሰላም የሚያወርደው ጉዳይ ላይ ትኩረት ሰታችሁ ብትሰሩ የሚሻል ይመስለኛል ይህም ለ ለናንተም ለህዝባችሁም ትርፍ ስለሆነ ስሜቶቻችሁን ስሜት በስሜት እየተነዳችሁ ህዝብ ከምታባሉ ስሜታችሁን አሸንፋችሁ ህዝብ ታርቁ ህዝብን ከህዝብ የሚያገናኝ ድልድይ ሰሩ የተሻለ መሆኑን ላረጋግጥላችሁ እፈልጋለሁ ይህንም ም በ በመንግስትም በታሪክም ፊት የምት የምትድኑ ስለሆነ ሀላፊነት ስሜት ህዝብን በሚያቀራርብ ድርጊት ላይ ጊዜያችሁን ማጥፋት ብትችሉ ይሻላል የሚል መልእክት ማስተላለፍ እፈልጋለሁ ይህ እንዳለ የ የሀገር መከላከያ ሚኒስቴር እንዲሁም የፌዴራል ፖሊስ ከዚህ ሰዓት ጀምሮ በየትኛውም ቀጠና ህዝብን ከህዝብ በሚያጋጩ የሰው ህይወት ከሚያጠፉ እና ከሚያስጠፉ ድርጊት ውስጥ የሚሳተፉ ግለሰቦችና ቡድኖች ለህግ ፊት እንድታቀርቡ መሀል ገብታችሁም ያጋጠም ያለውን ችግር ረገብ እንዲል ሀገራዊ እና ህገ መንግስታዊ ሀላፊነታችሁ እንድትወጡ ስራችሁን በምትሰሩበት ወቅት በተቻለ መጠን አክሳሪ እንዳይሆን አጥፊ እንዳይሆን ተጨማሪ ኪሳራ የሚያመጣ እንዳይሆን ሞያዊ ጥበባዊ ና በመረጃ ላይ የታከለ ስራ በመስራት ህዝብ ሳይሞት ንብረት ሳይወድም የሰው አካል ሳይጎድል ሰላም የሚወርድበትን መንገድ ለመፍጠር ሙያዊ ብቃታችሁን እንድታሳዩና ዳግም የሀገር ኩራት መሆናችሁን በተግባር እንድታረጋግጡ ከአደራ ጭምር ላሳስባችሁ ፈልጋለሁ የሶማሌና የኦሮሚያ ክልል አመራሮች ህዝብን ከህዝብ በሚያቀራርብ ስራና ጉዳዩ ኬት እንደተነሳ ወዴት እንደሚያመራ በእውቀት በኢንፎርሜሽን ላይ ተመሰረተ ውይይት እንድታደርጉ ህዝብን ከህዝብ የሚያቀራርብ ስራ ላይ እንድተተኩሩ አደራ እያልኩኝ አሁን እያገኘን ባለ ነው መረጃ የሶማሌና የኦሮሞ ህዝብ በሰላም እንዳይኖሩ የኦሮሞና የአማራ ህዝብ በሰላም እንዳይኖሩ የአማራና የትግራይ ህዝብ በሰላም እንዳይኖሩ ደቡብ ውስጥም የ ሁላይታ ህዝቦች በሰላም እንዳይኖሩ ጥረት የሚያደርጉ ጥቂት ግለሰቦች እዚህም እዚያም አሉ ነገር ግን ትናንት መናገር እንደሞከርኩት የጥቂት የግለሰቦች ክፉ ሀሳብ በርካቶች ካልሸመቱት በርካቶች ካልገበዩት በርካቶች ካልተጋሩትና ካልገዙት የጥቂቶች ሆኖ ስለሚቀር መላው የኢትዮጵያ ህዝብ ክፉ የሚመክሩ ስለ ግድያ ስለ ዘረፋ የሚያወሩ ግለሰቦችን መከላከል እንኳን ባንችል ተባባሪ ሆነን የጥፋት አካል እንዳንሆን በዚሁ አጋጣሚ ጥሬን ማቅረብ እፈልጋለሁ የፌዴራል መንግስት ባለው ሁለመናዊ የመንግስት አቅምና ብቃት ሁኔታውን እየተከታተለ ለህዝብ የሚያሳውቅ ጉዳዩንም የሚያረጋጋ መሆኑን ላረጋግጥላችሁ ፈልጋለሁ የኢትዮጵያ መጻይ ጉዞ ብሩህ ተስፋ ያለው ወደ እድገት ጎዳና የሚሄድ ስለሆነ ይህ እንዳይሆን ለሚመኙ ለየትኛውም አካላት እድል ፈንታ ሳንሰጥ ተባብረን ተቀናጅተን ለሰላም ለፍቅር ለመሻገር ለብልጽግና አብረን እንድንሰራ ከአድራ ጭምር ጠይቃለሁ አመሰግናለሁ